ጥርሳችን በሁለት ቀን ብቻ ፏ የምናደርግበት አሪፍ ውድን ይሽላችሁ የምታውት እስከ መጨረሻው ድረስ ተከታተሉ ዘንድ በትህትና ጠይቃለሁ። የመንዞር ቅባላለሁ ለማታቁኝ ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝትርፍርፍ ይበልልኝ። አመሰግናለሁ ላይክ ሼር ያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ይዩት። እስኪ ወደ አሰራሩ እንግባ። እነዚህ ግብአቶች እንግዲህ ሁሉም በቤት ውስጥ የሚገኙ ግብአቶች ናቸው። እንደምታዩት እዚህ ጋር ዘንጀብል አለኝ፣ ሎሚ አለ፣ ጨው፣ እንደዚሁም ደግሞ መፋቂያ ማለት ነው መበረሻ እና የምጠቀመው ኮልጌት አለ። ማንኛውም ሲግናል ይሆናል ማለት ነው ያላችሁ በቤታችሁ። እኔ ይሄንን ነው የምጠቀመው። ምናልባት መጨረሻ ላይ ሰራው ጥቁርክ ሲሆንባችሁ ግር እንዳይላችሁ ጥቁሩ የከሰሉ ነው ማለት ነው። ሎሚ አለ። ሎሚ ያው ሁሉንም አልጠቀመውም ግን ያው ለማሳወቅ ያክል ነው። እነዚህን ግብአቶች በዚህ መልኩ ካዘጋጀሁ በኋላ ጨውም የሚበቃኝን ያክል ነው የማደርገው። የምንሰራው አሳንሰን ነው በነገራችን ላይ፣ ለሁለት ቀን ወይም ለሶስት ቀን ማለት ነው። ከዛ የዘለለ አይደለም። እየሰራን ባይሆን መጠቀም አለብን ማለት ነው። ሁላችሁም በቤታችሁ ሞክሩት፣ በጣም አሪፍ ነው። እኔ ለራሴ የተጠቀምኩትን ለእኔ የጠቀመኝን ነው ይዤላችሁ የመጣሁት። ሰርቼ ተጠቅሜዋለሁ። ቀስ ብዬ ነው ማስረዳችሁ። ትፈጥኛለሽ ስላላችሁኝ ቀስ ብዬ ነው የምሰራው። ከዚህ ዘንጀብል እንግዲህ ግማሹን አነሳለሁ። ይችን ትንሽ ነው የምሰራው። ለሶስት ቀን ያክል የሚሆነ ወይ ለሁለት ቀን የሚሆን ብንሰራ በጣም አሪፍ ነው። ምክንያቱም ሙቀት ያለበት ቦታ ስለምንሆን፣ እሱ ግን ምንም አይሆንም በነገራችን ላይ ማለት ነው። እኔ ሰርቼ ስጠቀመው ምንም ነገር አይበላሽም ማለት ነው። ኖርማል ባዙሩ ነው የምናስቀምጠው፣ የትም ቦታ እናደርገውም። በመጀመሪያ ዝንጅብሌን እንደምታዩት በዚህ መልኩ እልጣለሁ ማለት ነው። ምንም አይነት ኬሚካል አልተጠቀምኩም። ሁሉም በቤት ውስጥ የምናገኛቸው ግብአቶች ናቸው። ከኮልጌቱ ውጪ ሌላ የተጠቀምኩት ነገር አይኖርም ማለት ነው። ከእናንተ የሚጠበቀው ቪዲዮውን ላይክ፣ እንደዚሁም ደግሞ ለሌሎች እንዲደርስ ሼር በማድረግ ተባበሩ ዘንድ በትህትና ጠይቃለሁ። ለቻናሌ ገና አዲስ ዛሬ የመጣችሁ ካላችሁ ሰብስክራይብ በማድረግ እንደዚሁም የደውሉ ምልክቷን በመጫን ቤተሰብ እንሆን ላለው አመሰግናለሁ። ይህን ዘንጅብላችንን እንግዲህ እንልጣለን። ያው እንደስተዛሬው አላፈጠንኩም፣ ቀስ ብዬ ነው ይዤ የመጣሁት ማለት ነው። ያው ግራ እንዳይገባችሁ ስትፈትኒ አንረዳም የምትሉኝ ያላችሁ ግን እኔ ቪዲዮ የመጨረሻ ላይ የሆነ ተደጋጋሚ መሆንበት ቦታ ላይ ነው የማፈጥነው እንጂ ሌላው ቀስ ያለ ነው በነገራችን ላይ ሌሎቹም ቪዲዮዎች ማለት ነው። እና ይህንን ሎሚን ሁለት ቆርጠዋለሁ። አንደኛውን ክፍል ግማሿን ነው የምጠቀመው ማለት ነው። የምጨምቃት አላበዛም። እንግዲህ ልብ አድርጋችሁ እዩ። ጨውም አላበዛም። አንዳንድ ቦታ ላይ ሌላ የሚጠቀሙት አለ፣ ስሙ ጠፋብኝ። ሶዳ ይጠቀማሉ። እኔ ሶዳ አልጠቀምም፣ ምክንያቱም ሶዳ ለጥር የጥርስን መስተዋት ይነካል ሲበዛ ሲባል ስለሰማሁ እሱን አልጨምርም ማለት ነው። የሚያነጣ አለ፣ እሱ ታውቁታላችሁ ሁላችሁም፣ ወርቅ ምናምን የሚታጠብበት ማለት ነው። እና ውድ ቤተሰቦች ጎድጓዳ ሳህን አለችኝ። እዚች ጎድጓዳ ሳህኔ ላይ በመጀመሪያ ይህንን የላጥኩትን ዘንጀቢል እፍቀዋለሁ። ዘንጀቢሉን የምንጠቀመው እስከ መጨረሻው ድረስ ተከታተሉት። ይህም በደንብ የፋኩትን ከፋቃችሁት በኋላ የሚወጣ ስር አለ። ስሩን አትጠቀሙት፣ ስሩን አትጠቀሙት። እኔ እንዴት እንደምፍቄ እንደምጨርስ በደንብ ይዩት። ምክንያቱም ስሩ ጥርሳችን ስጥ በኋላ ገብቶ እንዳያስቸግረን ጥርሳችንን ስንፍቅ ስሩን መጠቀም የለብንም። ከስር የሚወርደውን ብቻ ነው መጠቀም ያለብን ማለት ነው። እሱ በራሱ ከላይ እጃችን ላይ ይቀራል።
እና ውሃው ከስር የተፈቀፈቀው ላም ያለው እሱ ቆንጆ ነው። እሱን መጠቀም ይችላልላችሁ ማለት ነው። ያውን ቪዲዮን ከሰራሁት አንድ 3 ቀን 4 ቀን አልፎታል። እንከዛ በኋላ ነው ማቀናብርላችሁ ማለት ነው። ውድ ቤተሰቦቼ ይሄንን ለብቻው እንትን ለዋለሁ እጄ ላይ ያለው ስር ነው አልጨምረውም ማለት ነው። እና ይሄ በቃኛል እንግዲህ ከስር ያለውን ይሄን ካደረኩ በኋላ ከስር ያለውን አንድ ወደ ውስጥ ጨምራለሁ ማለት ነው። በቃዬ ላይ እንደምታዩት ይሄው ትንሽ ነው። በዛ ያላችሁ ከሆናችሁ በዛ አርጋችሁ መስራት ትችላላችሁ። እኔ ለራሴ ብቻ ነው የምሰራው። ትንሽዬ የሻይ ማንኪያ አንድ ተግማሽ ጨው ጨምራለሁ ማለት ነው። ጨው እንግዲህ ለጥርሳችንን በጣም ነው የሚያጠናው፣ ለጤና፣ ለተለያዩ ባክቴሪያዎች፣ የተለያዩ ነገሮችን የመግደልም አቅም አለው ማለት ነው። እና በጣም አሪፍ ነው ለጥርስ ጤንነት፣ ለጥርሳችሁ፣ ለተወረወረ፣ ለሁላችሁም እጅግ በጣም አሪፍ ነው። ህመምን ያስታግሳልን ማለት ነው። እና ይህንን ሲግናልን አደርጋለሁ። እንደነገርኳችሁ የከሰሉ ነው። ይህንን መቼም ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ቪዲዮ ከረዘመባችሁ ይቅርታ። ያው በስትክክል የሰራሁትን ለማሳየት ያክል ነው እንጂ የዚህን ያክል ጊዜ ወስዶ አይደለም ማለት ነው። ለእናንተ ስትሰሩትና ቪዲዮ ስትቀርጹት የተለያየ ነው ቪዲዮ የምትሰሩ ሰዎች ስለምታውቁት። እሺ፣ አሁን ትንሽዬ ሲግናሉን አድርጌያለሁ። ልኩ እንግዲህ አነስ ያለ ነው ያደረግኩት። በመቀጠል የምጨምረው ሎሚ ነው። ሎሚን እጨምቃለሁ ሳላበዛ፣ በጣም ቅጥን እንዳይልና ለብሩሹ ላይ ለማድረግ እንዳያስቸግረን ሎሚ ትንሽ ነው የምታደርጉት። ግማሽ ከፍዬ ስላያችሁ ግማሹ እንዳለ ጨምረዋለሁ ማለት አይደለም። በጣም ትንሽ አድርጌ ጨው እንዲሟሟ ያክል ማለት ነው። ዘንጀብሉም እርጥብ ነው። ኮልጌቱም ደግሞ ያው ምንም አያስፈልገውም። ከዛ በደንብ አድርጋችሁ ትቀላቅላላችሁ ማለት ነው። የእናንተ ጋር ያለው ነጭ ከሆነ ነጭ ነው የሚሆነው፣ እኔ ጋር ያለው ጥቁር ስለሆነ ነው ጥቁር የሆነው ማለት ነው። እኔ በደንብ አድርጌ አቀላቅለዋለሁ። ስትቀላቅሉ ወፍራም ከሆነባችሁ ትንሽ የሎሚ መጨመር ትችላላችሁ፣ ሌላ ነገር እንዳትጨምሩ ማለት ነው። እናንተ በፈለጋችሁት መስራት ትችላላችሁ። እኔ ግን ተፈጥሮን ነው የተጠቀምኩት እዚህ ጋር ማለት ነው። ውድ ቤተሰቦቼ በቤታችን ባሉ ግብአቶች ለጤናችን፣ ለጥርሳችን ጽዳት፣ እንደዚሁም ደግሞ አለ አይደለ እየተቦረቦረ ወይም ያማችሁ ጥርስ ካለ እሷም ለሎሚውም ሆነ ዘንጀቢሉም ሆነ በጣም አሪፍ ነው ሳይበዛ ማለት ነው። እና ሎሚ ብዙ ባታበዙ እመክራለሁ። እንግዲህ ይሄ እንደምታዩት ጥቁሩ ስለሆነ ነው የጠቆረው ማለት ነው። ያው የከሰሉ ማለት ነው። በጣም ቆንጆ ነው ለምታውቁት። ለእኔ የሚስማማኝ ይሄ ስለሆነ ነው እኔ ሁሌ የምገዛው ራሱን ነው ማለት ነው። እና ይህንን በደንብ አቀላቅየዋለሁ። እንደምታዩት ይኸው አሁን በጣም አሪፍ ነው። ለዛሬ እንደዚህ የቀጠነ ይመስላል። እንደምታዩት ነገ ደግሞ በማግስቱ ወፈር እያለ ነው የሚሄደው። ክዳን ባለው እቃ ውስጥ በትንሽ የብልቃት ውስጥ አስቀምጠዋለች። እንደምታዩት የተለያየ ነገር የሚመጣባት ነው። ጽድት ካረግን በኋላ በእንደዚህ አይነት ነገር ላይ እናስቀምጣታለን ማለት ነው። አሁን ይህን ለሁለት ቀን ብዬ ነው የሰራው፣ ግን ተርፎኝ እስከ 3 ቀን ድረስ ተጠቅሜዋለሁ። ምንም አልሆነም፣ አልተበላሸም ወይ እንዳትሉ፣ ምንም አልሆነም። ሞክሩት እናንተ። በጣም አሪፍ ነው። ጥርሳችሁን ወተት ነው የሚያስመስለው፣ እውነት ለመናገር ማለት ነው። እኔ ያው ማታና ጠዋት ላይ ስለሆነ ቪዲዮ ለመቅረጽ አልተመቸኝም። እንደዚህ አድርጋችሁ እናንተ ሰርታችሁ ለራሳችሁ መጠቀም ትችላላችሁ ማለት ነው። እንደምታዩት በጣም አሪፍ ነው። ብሩሻችን ላይ መቀመጥ የሚችል ቆንጆ ነው። ዛሬ እንደዚህ ቀጠን ቢል ነገ ደግሞ እየወፈረን የሚሄደው ታዲያ በሚወፍር ሰዓት ኮልጌት ትንሽ ጠብ ማድረግና ማማሰል ትችላላችሁ። ሲቀጥል በጣም አሪፍ ነው። ሳታበዙ እንደዚህ እየሰራችሁ በቤታችሁ ተፈጥሮ ግብአትን ናቹራል የሆኑ ግብአቶችን
ለጤናችን ለጥርሳችንም እንዳይጎዳ መጠቀም ይችላልላችሁ ማለት ነው። ለዛሬ ይችላልላችሁ የመጣሁት ይሄው እንግዲህ ለኔ ጥርሴን ፏ ያደረገልኝን ያነጣልኝ በቤቴ የሰራሁትን ግባት ነበረ። እንግዲህ እስከመጨረሻው ድረስ ለተከታተላችሁኝ አመሰግናለሁ። ክብሩልኝ። የመንዞርክ ነበርኩኝ። ባይ ባይ።